ሰላም ጤና የትግራይ ሆራይዞን ቤተሰቦች የመራረጥ ናቸው የዕለቱ መረጃዎች አጠናቅረንላችኋል ትከታተሉን ዘንድ እንጋብዛለን ሳብስክራይብ ሼር ላይክ እያደረጋችሁ ከኛ ጋር ቆዩ በቅድሚያም አቤት ነጥቦች የሁለት ዘመነ ትውልድ ህያው ጀግናው ጀነራል ጻርቃን ገብረትንሳኤ ቤተሰብ ጥየቃ ወደ አሜሪካ ባቀናበት ወቅት በአንድ ግለሰብ የደረሰበት ተቃውሞ ጽንፈኞች አሁንም የትግራይ ሰላም እንደማያስደስታቸው ያሳያል እየተባለ ነው በወረራው ጊዜ በድል ከሙሉ በሙሉ ውድመት የተረፈው የመቀለ ኢንዱስትሪ ፓርክ በቀድሞ ወደ ስራ ይገባል ተባለም የአፍሪካ መሪዎች የሰላም ልዑካን ቡድን እያስተናገደች ያለችው የዩክሬኗ መዲና ኬቭ የሚሳኤል ጥቃት ተፈጸመባት መባሉ እያነጋገረ ነው ክብራትና ክብራን ከእኛ ጋር ስትቆዩ የእነዚህንና ሌሎች ዜናዎች ዝርዝር ታደምጣላችሁ መልካም ቆይታ ይሆኑላችሁም በቅድሚያም ጽንፈኛ የአማራ ታጣቂዎች በሰሜን ምዕራብ የጸለምቱ ወረዳ ነዋሪዎች አማራንን ብለው ሰልፍ እንዲወጡ እያስገድዱ እንደሚገኙ ተገለጸም በአካባቢው በትግራይ ህዝብ ላይ ከፍተኛ ግፍና በደል እየደረሰን በሚገኝ የሚታወቅ ሲሆን ማንነትን በኃይል ለማስቀየር አስገዳጅ እርምጃዎች እየወሰዱ እንደሚገኙ ነዋሪዎቹ የገለጹ ናቸው በፕሪቶሪያ ስመምነት መሰረት ወረራ ኃይሎች ከትግራይ ምድር እንዲወጡና ተፈናቃዩ ህዝብ ወደ እንዲመለስ እየተሰራ ባለበት በዚህ ወቅት የአማራ ክልል መንግስት እያደርገው ያለው ተግባር ሰላሙን የሚያደናቅፍ ነው እየተባለ ነው ጽንፈኛ የአማራ ኃይል በምዕራብና በሰሜን ምዕራብ ትግራይ ከፍተኛ ወታደራዊ እንቅስቃሴ እያደርግ እንደሚገኝም እየተገለጸ ይገኛል በመሆኑም ዳግም ወደ ጦርነት እንዳይገባ የፌዴራሉ መንግስት የፈረመበትን ውል ሊያከብር ይገባል እየተባለ ነው በምዕራብ ትግራይ ህዝብ የሚደርሰውን ጄኖሳይድ በዚህ ሰዓትም አለመቆምን ሄሙን ራይሶችን ጠቅሶ ፎርብስ ዘግቧል የሁለት ዘመነ ትውልድ ያው ጀግናው ጀኔራል ጻርቀን ገብረትን ሳይ ቤተሰብ ጥየቃ ወደ አሜሪካ ባቀናበት ወቅት በአንድ ግለሰብ የደረሰበትን ተቃውሞ ጽንፈኞች አሁንም የትግራይ ሰላም እንደማያስደስታቸው ያሳያል እየተባለ ነው አነጋጋሪ ሆነ የቀጥለው የጀኔራል ጻድቃን የአሜሪካ ጉዞ መንግስታዊ ጉዳይ እንዳልነበረና የናፈቃቸው ቤተሰቦቹን ለማግኘት ብቻ መጓዙን እየወጡ ያሉ መረጃዎች ያሳያሉ በኤርፖርቱ ጀኔራል ጻድቃን ብቻውን መታየቱ በብዙዎች ዘንድ ጥያቄ የፈጠረ ሆኖ ማነጋገሩን ቀጥሏል ወደ አሜሪካ እንደሚጓዝ ለማንም ጉዞም ጉዞውም ግላዊ እንደነበረ ነው እየተገለጸ ያለው ጀነራል ጻርካኒ የኢትዮጵያ መከላከያ ሰራዊት ኤታ ማጆር ሹም ሆና የሰራና በትግራይ ላይ የተፈጸሙ ወረራ በመመከት ረገድ ወን ያሰነቀ በፖለቲካውም በወታደራዊ ዘርፍ የመራ የዚህ ዘመን ህያው ጀግና እንደሆነ አለም የመሰከረለት ነው ጥላት ሚግና ድሮን መድፍና ሞርታ ያላስደነገጠው ለበቡርቱ ሰው በባለ ጩኸት ማሸማቀቅ እንደማይቻለም እየተገለጸ ይገኛል አዲስ አበባ ዩኒቨርሲቲ ለትግራይ ከፍተኛ የትምህርት ተቋማት የ12 ሚሊዮን በር ድጋፍ ማድረጉን አስታወቀ 11 ሚሊዮን ብር በጥረ ገንዘብ ድጋፍ ያደረገ ሲሆን ሌላው ደግሞ በቁሳቁስ መልክ ድጋፍ አድርጓል ድጋፉን እንደሚያጠናክረም ዩኒቨርስቲው አስተውቋል ዩኒቨርስቲው በጦርነቱ ጊዜ ትልቁን በመዘንጋት በትግራይ ህዝብ ላይ ጉዳት እንዲደርስ በሐሳብም በገንዘብም ድጋፍ ማድረጉን አሳዛኝ አድርጎት መቆየቱ ይታወቃል የአፍሪካ መሪዎች የሰላም ለውኳን ቡድን ያስተናገደች ያለችውን የዩክሬኗ መዲና ኬቭ የሚሳኤል ጥቃት ተፈጸመባት መባለው እያነጋግረ ነው በደቡብ አፍሪካው መሪ ራማፎዛ የተመራው የመሪዎች ልኡክ ወደ ዩክሬን ያቀናው ሩሲያና ዩክሬን ጦርነቱን አቁመው ውይይት እንዲጀምሩ ለማግባባት ነው የተባለ ሲሆን የዩክሬን ጦር የሚሳኤል ጥቃት እንደተፈጸመበት ገልጾ በርካቶች ማክሸፉም ገልጿል ከእነዚህ ውስጥ ስድስቱ ሃይፐርሶኒክ ክንዝሃል የተባሉ የሚሳኤል አይነት መሆናቸውን አስታውቋል የሩሲያ የሚሳኤሎች ጥቃት ለአፍሪካ መልእክት ናቸው ይህም ሩሲያ የበለጠ ጦርነትን እንጂ ሰላም እንደማትፈልግ ማሳያ እንደሆነ ዩክሬን ገልጻለች የአፍሪካ መሪዎች ጉብኝታቸውን በጀመሩበት ወቅት የተፈጸመው ይህ የአየር ጥቃት የሩሲያ ፕሬዚደንት ቪላዲሚር ፑቲን ተጨማሪ ጦርነት እንደሚፈልጉ የሚያሳይ ነው ብላለች ዩክሬን የሰላም ልዑኳኑ በከይብ ቆይታቸው ከፕሬዚደንት ዘለንስኪ ጋር ተገናኝተው መክረዋል ወደ ሩሲያ በማቅናትም ከፕሬዚደንት ፑቲን ጋር ለመገናኘት ቀጥሮ ይዘዋል ነው የተባለም መሪዎቹ ከሁለቱ ሀገራት መሪዎች ጋር ግጭትን በዘላቂነት የማቆምና ልዩነቶቻቸውም በሰላም እንዲቋጩ ለማድረግ ያወያያሉ የመሪዎቹ ጉዞ የምር ለሰላም ካላቸው ቀናይነት ወይስ ጦርነት በአፍሪካ ድህነት ላይ የደቀነውን በእንቅርት ላይ ጆሮ ደግፍ ለመቀልበስ በእርግጥም መልሱ ለሁለቱም ሊሆን ይችላል የሚል ይሆናል ነገር ግን እነዚህ መሪዎች ጦርነቱ ሊያደርሰው የሚችል ጉዳት ለመቋቋም አህጉራዊ ፖሊሲዎች አለመቅረጻቸው እንዲሁም በአህጉሪቱ ውስጥ ያለው የሰላም እጦትና ጦርነት ለማቆም ጥረት አለማድረጋቸው ሲያስቸቻቸው ቆይተዋል የብቻ ሳይን የዩክሬን ለረጅም ጊዜ የተዘጋጀችበትን የመልሶ ማጥቃት ዘመቻ በጀመረችበት ወቅት ጉዞ ማድረጋቸው አስገራሚ አድርጎታል በኢትዮጵያ የመጀመሪያው የባሎች ትምህርት ቤት መከፈቱን ተገለጸ በሲዳማ ክልል በህጻናት አድን ድርጅት ድጋፍ ባሎችን በልጆች አያያዝ ምግብ ማብሰል ንጽህና አጠባበቅና ና ሌሎች አገልግሎቶች ላይ ያተኩረ ስልጠና እየሰጠል ነው የተባለው ድርጅቱ ወንዶች ቤተሰቦቻቸው በማስተዳደሩ ሂደት ላይ ሜናቸውን በሚገባ ተገንዝበው በልበ ሙሉነት ና በብቃት እንዲወጡ ለማስቻል ለወንድ የቤተሰብ አባላት ስልጠና እየሰጠ ይገኛል ነው ያለው የአላይን ዘገባ ድርጅቱ አክሎም ወጣት ሴቶች በጥቃቅንና በአነስተኛ የንግድ ስራዎች እንዲሰማሩ ና ቤተሰቦቻቸው ስልጠናዎች እየሰጠ መሆኑን ጠቅሶ ከ519 በላይ የሚሆኑ ወንዶች አጋሮቻቸውና የቤተሰብ አባሎቻቸው ደግሞ በባሎች ትምህርት ቤት የስልጠና ምርሃ ግብር እንዲካተቱ ተደርጓል ነው የተባለው የስልጠና ተሳታፊ ባሎች በስልጠና ወቅት የቤት ውስጥ ስራዎቻቸው እንዲለማመዱ በማድረግ ለአሰልጣኞቻቸው ስራዎቻቸው እንዲያሳዩ የሚደረግ ሲሆን ስልጠናው በተግባራዊ ልመምድ የታገዘ እንዲሆን መደረጉም ተነግረዋል በክሎት ማሳደግ ፕሮግራም ውስጥ የታቀፈችው ሴት ስልጣኝ ያላገባች ከሆነች ደግሞ ስልጠናው የሚሰጠው ለአባቷ ወይም ለወንዱማ እንዲሆን እናደርጋለን የምባለው ደግሞ አስገራሚ ይሆነዋል የቤተሰብ አጋዶቻቸውና ባሎቻቸው ጨምሮ በሚሰጡ ስልጠናዎች የተጠቃሚዎች አሀዝ ከ8000 በላይ ለማድረስ አቅደናል ሲል ድርጅት ማስታወቁም አስገራሚ ጅምር ያድርጓል እየተባለ ነው በወረራው ጊዜ በእድል የተረፈው መቀለ ኢንዱስትሪ ፓርክ በቅርብ ወደ ስራ እንደሚገባ ተገለጸ የፕሪቶሪያ ሰላም ስምነት ተከትሎ ፓርኩ ወደ ስራ ለማስገባት ሲደረግ የቆየው ዝግጅት ተጠናቋል ተብሏል በኢንዱስትሪ ፓርክ ልማት ኮርፖሬሽን የተቋቋመው ቡድን ቦታው ላይ ተደጋጋሚ ጎብኝት በማድረግ ነባራዊ ሁኔታውን የማየትና መሟላት ያለባቸውን ጉዳይ በተመለከተ በኮርፖሬሽን ደረጃ ውይይቶች ተደርጎበታል ነው የተባለው ጎን ለጎንም ፓርኩ ውስጥ መዋል ነያቸውን ያፈሰሱ ባለሀብቶች ተመልሰው ስራቸውን እንዲቀጥሉ የሚያስችሉ ውይይቶች ተደርገዋል ባለሀብቶች ደሰኛ ሰራተኛው ስራ ለመጀመር ዝግጅታቸውን በማጠናቀቅ ላይ ናቸውም ተብሏል በተጨማሪም የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከመቅለ ከተማ አስተዳደር ና በክልል ደረጃም ፓርኩን ስራ ለማስጀመር በሚቻልበት ሁኔታ ላይ ሁሉን አቀፍ አድርጓል ባለሀብቶቹም ወደ ስራ የሚገቡበት ሙሉ ዝግጅት መደረጉን ተነግሯል የፓርኩ ወደ ስራ መመለስ የስራ ድል በመፍጠር የውጭ ምንዛሬ በማስገባት የእውቀት ሽግግር ለማድረግ ና ተፈጥሮ በነበረው ወረራ ምክንያት ያጋጠመውን የኢኮኖሚ መዳከም ለማነቃቃት ትልቅ አስተዋጽኦ ያበረክታል እየተባለ ነው ክብራትና ክብራን የሎት መረጃዎች እነዚህ ነበሩ ከኛ ጋር ስለነበራችሁ እናመሰግናለን ሰናይ ጊዜ